ዳግመኛ ንቄት ማን ይመስላል ጸጉርሽ ምነው ባደረገኝ የደጅሽን አፈር መውደዴ ነግሪያት ዛሬ ቢወጣልኝ ምናል መውደዴ ላንተ እንጂ ለማን ሰው ላውጋው በርን ተበልኩስ አይ በርን ተበልኩስ የጨበጥ ነገር ባራዱ ዱ ዊል ዋራዱ ዱ ፊል መሽማች እንኳን ቆሜ ብቀበሬም እኔ ያላንቻል ኖር አዱ ዱ እንዴት ነው እንዴት አድርገን ያዝ በምን መስፈርት አስተያየት እንደምሰጥ ግራ ገባኝ እኔ በጣም ቆንጆ የሚገርም ነገር አለ በቃ የሚገርም ነገር ግን ምንም ቢሆን አሁን የሚገርም መኪና ቢኖር ነዳጅ ከሌለ ምን ዋጋ አቀራረቡ በደንብ የተደራጀ አይነት አቀራረብ ነው ሰዎችን ሊዝ በሚችል ባላገሩ ምርጥ እሁድ በ8 ሰዓት ይጠብቁን።